ዎች ማኒ ምንድነው በዋነኝነት የሚያሳየን የክርስቶስ ኢየሱስ ደም የፈሰሰበትን ምክንያት ይናገራል። የክርስቶስ ኢየሱስ ደም የፈሰሰው ኃጢአቶቻችንን ለማንጻት ነው። ልብ በሉ ኃጢአቶቻችንን ያልኩት ይሄ ደግሞ በድርጊቶቻችን በየቀኑ በተለያየ ምክንያት የምንወድቅባቸው የምናጠፋቸው ጥፋቶችን ለማጠብ ነው። ደምን አላችሁ ስሜ ዮናታን ተኬ ይባላለሁ መጋቢ ነኝ በዚህ ጋዜጦች በሚባለው ፕሮግራም በኔ ህይወት ውስጥ በጣም ትልቅ ውጤት ያስመዘገቡ መጻፎችን ለማካፈል ነው ዛሬ የምንመለከተው the normal christian life የሚል በዎችማኒ የተጻፈ መጻፍ ነው ዎችማኒ ከይሄ መጻፍ በኖቶቹ ውስጥ የጻፈው ቢሆንም እሱ ከሞተ በኋላ የታተመ መጻፍ ነው ዎችማኒ ከ20 አመታት በላይ በእስር ቤት በክርስቲያንነቱ ከመቃቀቀ በኋላ በ1972 ዓ.ም ተብረት እንደ ፍረንጆች አቆጣጠር ነው ወደ ጌታ ሄደው ስራዎቹ ግን አሁንም የሰዎችን ህይወት በሙሉ ይነካሉ የዎችማኒ መጻፍነን አመለካከቴን ህይወቴን በመሰረታዊ ደረጃ የለወጠ መጻፍ ነው ያን ያልኩበት ምክንያት ከዛ በፊት የነበረኝ አስተምሮና ውቀት ለድገቴና ለተላዩ መፈሳይ ህይወቴ ለውጥ እንዳላመጣ ያደረጉኝ ነበሩ የዎችማኒ መጻፍ ያገኘሁት በአጋጣሚ ነበር የዩኒቨርሲቲ ተማሪ ነበርኩኝ ሁለተኛ አመት ዩኒቨርሲቲ ተማሪ ያለው ነበር ያን መጻፍ ያገኘሁት ሶ በመጻፉ ላይ ዎችማኒ የጻፈው የሮሜ መጻፍ ነው በተለይ ከሮሜ ምዕራፍ 1 እስከ 8 ያለውን ክፍል በሚያስደንቅ መንገድ ሄዶበታል እና በሰረታ የሆኑ የዎችማኒ ሐሳቦች ምንድናቸው ካላችሁ ከዳን በኋላ ዘላለማዊ መንግስት ምውረስ ብቻ ሳይሆን በዚህ ምድር በቅድስና ጌታን ያከብርን ከድሮ ህይወታችን በተለየ መልኩ መመላለስ እንችላለን የሚለውን እውነታ ከመሰረት በጣም በሚያጸና መልኩ ያስተማረበት ትምህርት ነው አለፍ አለፍ ብዬ መጻፉ ላይ ያሉትን እውነቶችን ለማንሳት ፈልጋለሁ ምዕራፍ 1 ላይ ዎችማኒ ምንድነው በዋነኝነት የሚያሳየን የክርስቶስ ኢየሱስ ደም የፈሰሰበትን ምክንያት ይናገራል የክርስቶስ ኢየሱስ ደም የፈሰሰው ኃጢአቶቻችንን ለማንጻት ነው ልብ በሉ ኃጢአቶቻችንን ያልኩት ይሄ ደግሞ በድርጊቶቻችን በየቀኑ በተለያየ ምክንያት የምንወድቅባቸው የምናጠፋቸው ጥፋቶችን ለማጠብ ነው ይሄ ድርጊት ላይ ያተኮረ ኃጢአትን ነው የሚያሳየው ምዕራፍ 2 ላይ ግን ጠለቅልና እግዚአብሔር ግን ኃጢአቶቻችንን በማጠብ ብቻ አይረካም ይልቅ ኃጢአተኝነታችንን ከስሩ ለመንቀል ሐሳብ እንዳለው ይናገርና ክርስቶስ በመስቀል ላይ የሞተው ድርጊቶቻችንን ብቻ ለመለወጥ ሳይሆን የድርጊቶቻችን ምንጭ የሆነው ኃጢአተኛው ማንነታችንን ከናካቴው በመስቀል ለማስወገድ ነው በተለይ ዎችማኒ የሚለው በጣም አስደናቂ ነገር ምንድነው ኃጢአተኞች የሆነው ኃጢአትን ስላደረግን ሳይሆን በተዘዋዋሪ መልኩ ኃጢአትን የምናረጋው ኃጢአተኞች ስለሆነ ነው ስለዚህ እግዚአብሔር ኃጢአታችንን እየተከተለ በክርስቶስ ደም አጠብ ብቻ ሳይሆን የኃጢአቶቻችን ምንጭ የሆነውን አሮጌው ማንነታችንን ከክርስቶስ ጋር በመስቀል ላይ እንዲሰቀል እና የክርስቶስ መስቀል ባህሪያችንን ኮምፕሊትሊ እንዲለውጥ የእግዚአብሔር ሐሳብ እንደሆነ ይናገራል በጣም የሚገርመው ከዛ በኋላ ቀጥሎ በምራፍ አራተኛው ምራፍ ላይ የምንመለከተው ምንድነው መስቀሉ ሁለንተናችንን ስለለወጠ ከዛ በኋላ ራሳችንን ለኃጢአት ሞተን በክርስቶስ እንደምንኖር በአዲሱ ፍጥረት እንደምንኖር እንድንቆጠር ያስተምረናል ምራፍ 5 የዎችማኒ ምራፍ 5 ላይ ቢላል ከዚህ ጌታን ከተቀበልን በኋላ በድሮ ባህሪያችን ያዳም ልጆች መሆናችን አቅቶ ወይም በአዳም መሆናችን አቅቶ በክርስቶስ እንደሆነና አዲስ ዘር አዲስ ትውልድ እንደሆን ማሰብ እንዳለብን ይናገራል 6 ላይም ተመሳሳይ መንገድ ካሁን በኋላ ከክርስቶስ ጋር ተሰቅለን እንደ ኃጢአተኛው ማንነታችን እንደሞተ በዚህ ህይወት ስንኖር ግን ክርስቶስ ከሙታን እንደተነሳ በክርስቶስ ባለን እምነት ለአዲስ ህይወት ተነስተን ጌታን በድርጊታችን ሁሉ ማክበር እንደምንችል በአጽንኦት ይናገራል ይህን በመቀጠል ከዛ በኋላ የተለያዩ ምዕራፎችን
ራሳችሁ ማንበብ ትችላላችሁ። ግን በመሰረታዊ ደረጃ ሮሜ ምዕራፍ 7 ላይ ያለው የሚቀጥለው ምንድነው? ከህግ ደግሞ እንደዳን ከህግ እንደዳን ነው። ህግን እግዚአብሔር በመሻር ሳይሆን እኛን ለህግ እንድንሞት እንዳደረገን። አንዲት ሴት ባሏ ከሞተባት በባል ስር የነበረው ህግ ነፃ እንደምትሆን ሁሉ እኛም ለህግ ሞተን ከህግ ነፃ እንደወጣን ይናገርና፣ ግን ከህግ ጉልበትና እስራት ነፃ የምንወጣው ግን በመስቀሉ ላይ በተሰራው ስራ ብቻ ሳይሆን ምዕራፍ 8 ላይ እንደምንመለከተው መንፈስ ቅዱስ በእኛ ህይወት ውስጥ በሰራው አስደናቂ ህይወት ነው። ቁጥር 1 ላይ ይላል፣ እንግዲህ በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም። የክርስቶስ ህይወትና የመንፈስ ህግ ከሞትና ከኃጢአት ህግ ነፃ አውጥቷቸዋል ይላል። እና ወችመን ምንድን ነው የሚያስተምረው? አሁን በመስቀል ላይ አሮጌው ማንነታችን ተወስቷል። በህግ ስር የነበርነው ማንነታችን ከክርስቶስ ጋር ሞቷል። ምዕራፍ 8 ላይ እግዚአብሔር መንፈስ ቅዱስን በመስጠት በህይወታችን ላይ ትልቅ ለውጥ ማድረግ ጀምሯል። ወችመን ከሚላቸው አስደናቂ ነገሮች ምንድን ነው? ውድቀት በእግዚአብሔር ሀሳብ ውስጥ ያልነበረ ነገር ግን እግዚአብሔር ሰው ከወደቀ በኋላ በክርስቶስ እንደገና ለመዋጀት እንደፈለገ፣ የመጨረሻ ግቡ እያንዳንዳችን ልጁን ኢየሱስን እየመሰልን እንድንኖር፣ ከዛም ቤተ ክርስቲያን ደግሞ የክርስቶስን ባህሪ በዓለም ሁሉ እንድትገልጥና እግዚአብሔር እንዴት ቸርና መልካም እንደሆነ ዓለም ሁሉ እንዲያውቀው ለማድረግ ነው ይለናል። የወችመን መጽሐፍ ለምን ህይወቴን እንደነካው ባጭሩ ለመናገር፣ ከዛ በፊት የነበረኝ አመለካከት ኃጢአተኛ ማንነቴ ሁልጊዜ ከኔ ጋር እንዳለና ከጽድቅ በላይ ከኃጢአት በላይ መኖር የሚችል ጉልበት እንደሌለኝ ሁልጊዜ እየወደኩኝ በደስታ እግዚአብሔርን እየጠየኩኝ ብቻ መመላለስ እንደምችል ነበር ማስበው። ወችመን ግን ለካ ማንነቴንም ክርስቶስ በመስቀሉ እንደለወጠውና አዲስ ሰው ሆኜ መመላለስ እንደምችል አሳምኖኛል። ይህ ማለት አንወድቅም ማለት አይደለም። የምንወድቅ ግን ባህሪያችን ኃጢአተኛ ስለሆነ ሳይሆን ልማዶቻችን ልክ ሮሜ ምዕራፍ 6 ላይ እንዳለው ከዚህ በፊት ብልቶቻችሁን ለአመፃ እንዳቀረባችሁ አሁን ደግሞ ብልቶቻችሁን ለጽድቅ እናንተ ራሳችሁ አቅርቡ የሚለው ፕራክቲስ እያደረግን ውስጣዊ እውነተኛ ማንነታችን በስራችን በድርጊታችን እየተገለጠ ክርስቶስን እየመሰልን እንደምንኖር አሳምኖኛል። በእርግጥ ክርስቶስ በደሙ ኃጢአታችንን አጥቧል፣ በመስቀሉ ደግሞ ኃጢአተኛ ማንነታችን ለውጧል። መንፈስ ቅዱስ አዲሱን ህይወትን ደግሞ እንድንኖር ይረዳናል። ይህ መጽሐፍ ብታነቡት ህይወታችሁን ይለውጣል። እግዚአብሔር አብዝቶ ይባርካችሁ።